ሰላም ቤተሰብ፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ስለ ጠፋው መጀመሪያ ይቅርታ ጠይቃለሁ። ዛሬ ለፊታችን ስፔሻል የሆነ ጀስት በሁለት ነገር ግን ቆዳችንን በተለይ በተለይ ምንም ነገር ሳታረጉለት ከከረማችሁና ቆዳችሁ የሆነ የተዳከመ ቆዳ መስሎ ከታያችሁ በጣም አስፈላጊ ነው ይሄንን ትሪትመንት ማድረግ ማለት ነው። እና እስቲ እናድርግ። መጀመሪያ ኮኮናት ትንሿን ነው በዚህ ሰዓት እኔ የገዛሁት። እዩት፣ ኦርጋኒክ ምክንያቱም ኤክስፓየር ዴት ስላለው ሳያልቅ እንትን እንዳይባችሁ እንዳይበላሽባችሁ ማለት ነው። ትንሿን ግዙ። ኮኮናት ኦይል ለፊት በጣም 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 ቆንጆ ነው። እውነቱን ለመናገር ማዲያት ያለባችሁ ሰዎች ኮኮናትን በጣም አዘውትሩት። አንደኛ ቆዳን ያለሰልሳል፣ በጣም ነው የሚያለሰልሰው። ልብ በሉ እሺ። እና አሁን እኔ ኮኮናቱን በደንብ ፊቴን ቀባውና ማለት ነው። አሁን እኛ ጋር ሙቀት ስለሆነ አያችሁት፣ እኛ ይረጋብናል የምትሉ ይኸውላችሁ፣ አሁን እኛ ጋር ሙቀት ስለሆነ የእኔ ቀልጧል። ፊቴን በሳሙና ታጥቤ እንደ ሁልጊዜ ንጹህ ፊት ይዤ ነው የመጣሁት። ንጹህ ፊት ላይ እሺ። መቼም ቆዳችንን በሳሙና ስለታጠብን ብቻ 100% ንጹህ ነው ብላችሁ እንዳታስቡ። አንዳንድ ጊዜ እንደዚህ ዲፕ የሆነ ጽዳት ይፈልጋል። ስትጠቀሙ ደግሞ እናንተ ባዝሩም ሆናችሁ ከኋላ ያለውንም አንገታችሁንም በደንብ ተጠቀሙት፣ እጃችሁንም በደንብ ሁሉ ነገራችሁን እሺ። ከዛ ስቲም ካላችሁ ዘየው፣ ስቲም ከሌላችሁ ደግሞ ውሃ አፍልታችሁ በፎጣ አርጋችሁ ውሃ ይሄኛውን እንትኑን ኮኮናት ኦይሉን በስቲሙ በደንብ አሁን ይመጣል። ይኸውና እሱ በጣም እንደዚህ ስሩ፣ አትግቡ እሺ። እንደዚህ ያህል ዲስታንስ በቂው ነው። በጣም የፊታችን ቆዳ በኃይል የፈላ ነገር ስለማይወድ ማለት ነው። በቃ ይሄን ያህል ዲስታንስ በቂ ነው። እሱን እየሰራ ምንድን ነው አፈጭቼ የመጣሁት ይሄን ሽምብራ። ይኸው ሽምብራ ላም ማርጋችሁ ብትፈጩት እንደዚህ አሪፍ ነው። ደስ ሲል በስቲም እንደዚህ በቃ ክፍትፍት ነው ቆዳውን የሚያደርገው። ማዲያት ያለበት ሰው ስቲም አይጠቀምም ጥሩ አይደለም ያላችሁት እህቶቼ በጣም ተሳስታችኋል። ማዲያት ያለባችሁ እህቶቼ እንደውም በየሁለት ሳምንቱ አንዴ እንደዚህ ተጠቀም በስቲ በጣም ሳታቀርቡ ብያችኋለሁ። እንግዲህ በዚች በሻይ ማንኪያ ነው የምታክለው የኔ፣ በእሷ አንድ የሽምብራ ዱቄት፣ በእሱ ላይ የምንጨምረው አንድ ነገር አንድና አንድ ማር በቤታችሁ ያለ። አጋጣሚ እኔ ይሄ ስላለኝ ነው። ማር ኢትዮጵያ ውስጥ ያላችሁ ሰዎች በተለይ ላኪዩ ኦሪጂናሉን ስለምታገኙ፣ እኔ ይሄን ከኮስኮ ነው የገዛሁት። እንግዲህ ታውቁታላችሁ ሁላችሁ። እኔ ማር በጣም እዚህ ቤት ተጠቃሚ ነኝ። ስኳር እንደነገርኳችሁ የለም። ማር ምርጥ ነው። በሎሚ አድርጌ ፊቴን እቀባዋለሁ። ማር በብዙ ነገር ነው ማርን የምጠቀመው። ቢገርማችሁ ለፀጉሬም የምሰራው ትሪትመንት ላይ ማር አንዳንድ ጊዜ በሁለት ወር ምናምን አደርጋለሁ። ማር አያሸብትም፣ ፊትን ያሳምራል። እጄ ላይ አድርጌ አንዳንድ ጊዜ ከሌለኝ እንደዚህ አደርግና እጄ ላይ አደርግና ማርና ሎሚ ሽት አደርገዋለሁ። ፊቴ ቅንድሜን ሳላስነካ ጸዳ። ማርና ሎሚ አንዳንዴ ቲፕ ቀለል ያለ ልስጣችሁ ብዬ ነው። ዱቄቱን ዛቅ ስላረኩት ማሯ አነሰች ማለት ነው። እንደዚህ ነገር እስከሚሆን ድረስ
ፊታችን ታዲያ ዋይል ይሄንን ስንሰራ ይሄንን እየሰራን አንድ 30 ደቂቃ እንደዚህ በርቀት እሺ፣ ቪዲዮ እንዳይረዝም ለእናንተ ስል እኔ ልቀባ። በሁለቱ ብቻ በተለይ በተለይ ፊታችሁ እየተሸበሸበ ያለ ሰዎች ፕሊስ፣ በጣም ብዙ ኮመንት ስለማገኝ ነው። በጣም ብዙ ነው የሰራሽው፣ የትኛው ይሻላል የሚል ኮመንት ሁሉ አይቻለሁ። ሁሉም ይሻላል። እስቲ እናንተ ሁሌ ነው የምነግራችሁ አይደል? ቆዳችሁ እንደ ሆዳችሁ ነው። የተመጣጠነ ምግብ ያስፈልገዋል። ሁሉንም ተጠቀሙበት። በተለያየ ጊዜ የተለያየ አንድ ነገር ላይ አሁን ይሄ ይሻላል ብላችሁ እዚህ ላይ ስታክ ልታደርጉ ከሆነ በቂ አይደለም፣ በቂ አይደለም። ልክ እንግዲህ እንዴት ላስረዳችሁ፣ ሁል ጊዜ ስጋ የምትበሉ ከሆነ ለጤናችሁ በቂ አይደለም አይደል? ለጤናም ጥሩ አይደለም፣ በቂም አይደለም። ስለዚህ ነው አይደለ የተለያየ ነገር የምትበሉት? አዎ እንደሱ ማለት ነው። ይሄ ቆዳችን የተለያየ ነገር ከውስጥም ከውጭም የተለያየ ነገር ይፈልጋል። ጥሩ እንቅልፍም ይፈልጋል። ዚስ ዴይስ እኔ አልተኛሁም። በጣም በሚገርም ሁኔታ ጥሩ እንቅልፍ አልተኛሁም። ፊቴን አውቀዋለሁ እኔ በደንብ ነው የማውቀው። ጉስቁል ሲል ላይፍ እንግዲህ እንደሱ ነው አይደለ? ሙልጭ ነገር ይላል እንትን ስላለው ከስር በትዕግስት መቀባት ነው። ከስር ኮኮናት ኦይል ስላለው እናንተ ደግሞ ኮኮናትን አይስማማኝም፣ የሚስማማኝ ስዊት አልመንድ ኦይል ነው ወይም ደግሞ ኤክስትራ ቨርጂን ኦሊቭ ኦይል ነው ወይም ደግሞ አቮካዶ ኦይል ነው። የፈለጋችሁት እናንተ የሚስማማችሁ እሺ። ሰርታችሁ ደግሞ ያስቀመጣችሁት አለ አይደለ? ካስተር ኦይል በአንድ ነገር ሁለት፣ ያው ካስተር ኦይል ብቻውን ስለማትጠቀሙት ማለት ነው። በሱም ማድረግ ትችላላችሁ። ከስር ነው እጄ ፊቴን ተቀብቻለሁ አሁን እና እጄ ላይ እንደዚህ አድርጌ እጄም እንዲያገኘው ስለፈለግኩ ነው። የቀረችዋን ሁል ጊዜ ዌስት አታድርጉ። ትንሽም ብትሆን ትንሽ ነች የቀረችን። ከዛ በሁለት እጃችሁ ይዛችሁ ሂውሚዲፋየሩ እየሰራ እናንተ ኤክሰርሳይዝ ማድረግ ይሄ አፋችን ጋር ይሄ እዚህ ጋር ይሄ አይናችን ስር አይናችሁ ጋር ስደርስ ቀስ ነገር ብላችሁ እሺ። እንደምታዩኝ እኔ እንግዲህ በዚችኛው ጣት ነው አይኔ ጋር የምጠቀመው፣ በቀለበት ጣት አቅም ስለሌለው ማለት ነው። እና ይሄ ግንባር ላይ ይሄ እዚህ ጋር ጫን እያላችሁ ግንባራችሁ ምንም ነገር አይሆንም። ይሄ እንደዚህ እንደዚህ መጠጥ ያለ ስለሆነ እንትኑ ቲክ ነገር ስለሆነ ኤክሰርሳይዝ ስታደርጉበት ፊል ታደርጉታላችሁ። እንደ ኦይል ሽርትት ሽርትት አይልም፣ ጥሩ ነው ማለት እንደዚህ እንዴት ነው ጠንካር ያለ ነው ማለት ነው። እና ጥሩ ነው ይሄ ደግሞ ይሄ ምንድነው ጉንጫችን፣ ጉንጭ በተለይ ስትከሱ ዝልዝል ነው እንደዚህ ጥልጥል ነው ወደታች የሚለው አይደለ? አፍን
ለእናንተ በጣም ኢዚ ነው። ራሳችሁን ችላችሁ ካሜራ የለም ምንም የለም እንደፈለጋችሁ አንዴ ወደዚህ አንዴ ወደዚህ እያላችሁ በደንብ እሺ በደንብ ከዚህ ከታችን እንደዚህ እየዞራችሁ በደንብ እሺ። አሁን እኔ እንደዚህ አድርጌ የቻላችሁትን 30 ደቂቃ ታቆዩት ምርጥ ነው። እጃችሁ ነው። እጅም እኮ ኤክሰርሳይዝ ይሰራል ታውቃላችሁ አይደለ? እጅም ይፈልጋል ኤክሰርሳይዝ እንዳይሸበሸብ እንዳይጨማደድ ብቻ ሳይሆን ጣታችን ይሄ ስትሮንግ እንዲሆን አጥንቱ እጅም ኤክሰርሳይዝ ይፈልጋል። ልብ በሉ አጥንታችን እንደዚህ ያረጋችሁ ሁሉ ጊዜ ኤክሰርሳይዝ አሰሩት። ከእድሜ ጋራ ከስራ ብዛት ጋራ ብዙ ነው አጥንታቸው ያለ እንደገና ይሄ ምንድነው ሪህ ነው ምናምን እንደሱ አይነት ነገር በደንብ በቃ እንደዚህ ያረጋችሁ አሰሩት ኤክሰርሳይዝ። እሺ ቁጭ ስትሉ ምንም ኦይልም ባይኖረው ቲቪም እያያችሁ ልማድ አድርጉት እጃችሁን ኤክሰርሳይዝ ማሰራት። እጃችሁን ሁሉ ጊዜ ጣታችሁን አጠንክሩት። እሺ ጥንክር አድርጉት። ግዴላችሁም እንደዚህ በምትሰሩበት ጊዜ እንዳይጣማም ከድሚ ጋራ እዚህ ላይ ይጣመማል እንደዚህ ቅርጹን ይቀየራል እንደዛ እንዳይሆን ሁሉ ጊዜ ቁጭ ስትሉ ቀለል ያለችዋን ኤክሰርሳይዝ እንደዚሁ በቃ እንደ ቀልድ እሺ ወሬም እያወራችሁ ማድረግ ነው። እጅ እንደ ቀላል እንዳታዩት መኖሪያችን መኖሪያችን። እንግዲህ እኔ እዚች ጋር እንደዚህ 15 ደቂቃ ቆይቼ መጣሁ ቤተሰብ። ይሄውና እኔ 30 ደቂቃ ነው ያቆየሁት። ዝም ብዬ አንድ 15 ደቂቃ ቆየሁበት እንደዚህ ያልኩ እየዞርኩ ወደዚህ ወደዚህ በትግስት ሁላችሁም እንደስቲ እንደስቲ ተጠቀሙ። ታጥቤ መጣሁ። ላይክ ሼር እና ሰብስክራይብ ማድረግም አትርሱ። መጣሁ ቤተሰብ ታጥቤ መጣሁ። ይሄው በሳሙና እንዴት ታጠብኩት። እኔ ቤት ውስጥም ቢሆን ሰንስክሪን ነው ይዤ መጣሁት። ያው ሰንስክሪን ሁሉ ጊዜ አንድ ሰንስክሪን ብቻ ያለ ይመስል ራክስላችሁ ራክስ የለም ራክስ ዛጋ የለም ራክ ኢትዮጵያ የለም። ፕሊስ ሰንስክሪን የሚስማማችሁን መጠቀም ትችላላችሁ። እሺ ለዚህ ነው ዝላ አድርጌ የመጣሁት። ቆዳዬ እንዲህ ስነካው ራሱ ያስታውቀኛል እንደ ኦይሊ ስኪን ሆኖ ይሰማኛል። አዎ እንዳይደርቅ በጣም በጣም ስለሚያግዘው ማለት ነው። ሁላችሁም ፕሊስ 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 ተጠቀሙት። እሺ ሁላችሁም ፕሊስ። ቀን ቢሆን ኖሮ ማን ነው ማታ ቢሆን ኖሮ እዚህኛ ጋር አሁን መሽቷል፣ ግን ወደ 5 ፒኤም አካባቢ ይሆናል። ስቲል ፀሐይ ነው፣ ብጩ በጣም ፀሐይ ነው። ባልወጣም እንኳን እኔ ሰንስክሪን ያደረኩት። እሺ ብቻ ታጥባችሁት ባዶ አለመተው። ከቻላችሁ ኮኮናት ኦይል እና ካስተር ኦይል ደባልቃችሁ ያስቀመጣችሁት ካለ እሱን፣ ከሌላችሁ ደግሞ ኮኮናት ብቻ ከሆነ ያላችሁ ኮኮናቱን መቀባት። ለምን በኮኮናት አይደለ መጀመሪያ የሰራ ነው ፊታችንን የጀመር ነው። በኮኮናት ደግሞ ማታ ብታደርጉበት በጣም ቆንጆ ነው። እቤት ከሆነ የምተኙበት ሰዓት ከሆነ ማለት ነው። የኔ ኃይለኛ ፀሐይ ያለና ውጪ ላይ ኮኮናት ኦይል ተቀብተን ብንወጣ ሽፍ ሊል ይችላል፣ ሊያጠቁረን ይችላል፣ ቆዳችንን እንዳልተስማማን ሊያረግብን ይችላል። ስለዚህ ያው ዝም ብዬ እኔ ሰንስክሪኔን አድርጌያለሁ ማለት ነው። እንግዲህ ተጠቀሙበት እህቶቼ። ጀስት በሳሙና ነው የታጠብኩት፣ በኮኮ በተር የሚለው ሳሙና ማለት ነው። ሁላችሁም ስለተከታተላችሁኝ በጣም አመሰግናለሁ። ላይክ ማድረግ አትርሱ። ደህና ሁኑ። በሚቀጥለው እስከምንገናኝ ሲዩ